Ata. Haya metat bechwata. Yikdami chwata ay radio program haya metat askot. Sawsaw hager hager bemil tam ባለፉት አመታት አብራችሁን የተጫወታችሁ ደጋፊዎቻችንና አድማጮቻችን ሁሉም ነገር ያለናንተ አልሆነምና እንኳን ደስ አላችሁ እንኳን አብራ አደረሰን በሰውኛና በሀገርኛ መላና ለዛ አብረን እየተጫወትን አያሌ መሰናክሎችንና ጣውረዶችን እንዳለፈን ሁሉ ወደፊትም ችግሮቻችን ሁሉ እየተሻገርን አብረን سنጫወት እንቆያለን ድሜስታችሁ ድሜስታ በቀዳሚ ጨዋታ የ20 አመታት ታሪክ ውስጥ የህይወት ታሪካቸውን ልምዳቸውን የሥራ ዘመናቸውን የሄዱበትን ጉዞ ካጫወቱን መካከል አቶ ተሾመ ገብረ ማርያም አንዱ ናቸው። አቶ ተሾመ ገብረ ማርያም የመጀመሪያው የኢትዮጵያ ዩኒቨርሲቲ ምሩቅ ናቸው። በካናዳው የማክሊ ዩኒቨርሲቲ የህግ ትምህርት ተከታትለዋል። በተለያዩ የመንግስት መስሪያ ቤቶች ከመገልገላቸው በተጨማሪ ጠቅላይ አቃቢ ህግ ሚኒስትር ዴታም ነበሩ። በደርግ ዘመነ መንግስት ከስልጣን ጓደኞቻቸው ጋር በእስር ቆይተዋል። ለረጅም አመታት በግል የህግ አገልግሎት ይሰጡ ነበር። አቶ ተሾመ ገብረ ማርያም ከሶስት አመት በፊት ለስራ ናሚቢያ በሄዱበት ወቅት ከዚህ ዓለም በሞት ተለይተዋል። በቀዳሜ ጨዋታ ላይ ቀርበው ሩል ኦፍ ሎ ምን ማለት ነው ተብሎ ሲጠየቁ የመለሱትን መልስ እነሆ እንድትሰሙት ጋብዘናችሁ። አቶ ተሾመ ሩል ኦፍ ሎ ማለት ምን ማለት ነው? ለህግ ተገዢ መሆን በህግ አምላክ የሚለው አበሻ በህግ አምላክ ማለት ለህግ ተገዢ ሁን ማለት ነው። ነገሩ ቀላል አይደለም፣ ከባድ ነገር ነው። ባፈሳጠም ላይ ሲመጣ ግን የኢትዮጵያ ህዝብ በሳይንስ ወደ ኋላ ይሁን በሌሎች ጥበቦች ሁሉ ደካማ ይሁን ከባድ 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 የሆኑ አስተዳዳሪዎች ነበሩት። ንጉሶች አንድ ንጉስ ነበር፣ ስሙ በታሪክ ጻድቁ ዮሐንስ ይባላል። ጻድቁ ዮሐንስ ከህዝብ በግብር በተሰበሰበው ገንዘብ የተገዛ እህል አልበላም ብሎ እሱ በጣቱ የሰራውን ሰንበሌት እየሸጠ በዛ ዋጋ ነበር እሱና ባለቤቱ የሚመገቡት። ያ ንጉስ በኢትዮጵያ ውስጥ ነባር የሃይማኖት ጭቅጭቅ አለ። በአንድ በኩል ተዋህዶዎች ወይም ካራ የሚባለው በትግሬ፣ በሌላ በኩል ደግሞ የጸጋ ልጆች የሚባሉ በሸዋ፣ በሌላ በኩል ደግሞ በጎጃም የቅባት ልጆች የሚባሉት አሉ። እነኚህ ሁሉ ከግራኝ በኋላ በየጊዜው በንጉሶች ንጉስ አዲስ ንጉስ በነገሰ ቁጥር ጉባኤ ይቀመጥ ተብሎ አጼ ዮሐንስ እንደነገሱ ቦሩ ሜዳ በአንድ በኩል አጼ ምኒልክ በሌላ በኩል ንጉሥ ተክለ ሃይማኖት ተቀምጠው ይህንን ያሟገቱ ሰዎች አሉ። የዛ አይነት ይደጋገማል። እሱም ቀረበለት ጻድቁ ዮሐንስ፣ ዳኝነት የእግዚአብሔር ነው። አየ፣ ሰማ፣ ማስረጃውን አዳመጠ። እንደኔ ምግቱን የረቱት ቅባቶች ናቸው፣ እኔ ግን ኦርቶዶክስ ነኝ ብሎ ፈረደ። ለሕግ ተገዥነት አንዱ ይሄ ነው። ህግ አለ፣ በነፃ የመከራከር ጉዳይ አለ። በዛ ጉዳይ ላይ ተከራከሩ፣ በማስረጃቸው በአንደበታቸው ተሟግተው ረቱ። ፍርድ መስጠት ሩሎ ብሎ ሆኖ ያንን ለምሳሌ ነው የማቀርበው። አጼ ዮሐንስ ቦሩ ሜዳ ላይ ተረቱ፣ መምህር አካለወልድ ረቱ። እነኚህ እንግዲያው በሞት ይቀጡ ይላሉ አጼ ዮሐንስ። የራስ መኮንን አባት ደጃዝማች ወልደ ሚካኤል ጉዲሳ አይ ተከራከሩ ተባሉ። ተከራከሩ ባይሆን እመኑ ይባላል እንጂ ሞት ምን ያመጣዋል እንዴ? የዚህማ አሪዮስስ ቢሆን ምን ተደረገ? ከህዝብ ተገልሎ ይኑር ተባለ እንጂ አሪዮስ ትናንትና ትልቁ ያይመነው ክርክ። እንግዲህ እኛ በሸዋ በሞት አንቀጣም፣ ንጉሥ የተሻለ ያውቃሉ ብሎ ይተቻሉ። አጼ ዮሐንስ ተናደው ነበረ። ቢሆንም እኔ ፊት ለፊት አምላኬን ወልደ ማርያም ወልደ ምናምን እያለ ሶስት ልደት እያለ ተችቷል።
እና አለቀውም ይላሉ። አሰቡና ባይሆን ምላሱ ይቆረጥ ህዝብ እንዳያበላሽብኝ። ምላሳቸው ተቆረጠ። ዋልድቤን ግዳይ የሚባሉት ምላሳቸው ተቆረጠ፣ ሲደበደቡ ሞቱ። ሌላውም እንደዚሁ ሆነ። ይህን ዳኝነት ተሰጥቶ ከተወሰነ በኋላ በፍሬ ጉዳዩ ላይ እንትን ከተሰጠ በኋላ ይሄ እንዲህ ያለ ነገር የነ መንግስቱን ፍርድ ይመስላል። ሩል ኦፍ ሎው አይደለም። ሩል ኦፍ ሎው እንዲህ ቀላል ነገር አይደለም። ቃሉ እንደው ሁሉም ሰው ይለዋል፣ ግን እንትን ነው የእንግሊዞች እንትን ነው ዲው ፕሮሴስ የሚሉት አላቸው። ከወጉ ውጪ ህግ አይፈጸምም፣ በህግ አትጠቀሚም። በወንብድና ሌላ ጉዳይ ነው። በዛን ሰሞን አንድ መጽሐፍ ተመርቋል፣ የበላቴን ጌታ ህሩይ መጽሐፍ። በአጼ ምኒልክ ዘመን አንቱ የተባለ የሸዋ ገዢ ቴዎድሮስ በሸዋ ላይ ሾመውት የሄዱት በዞባ ድክር፣ እሳቸው ከጎንደር ሸሽተው ሲመጡ ጋዲሎ ሲገቡ እሱ የሸዋ ገዢ ስለነበረ ተቃውሟል። ምኒልክ ከእስር ቤት ነው ጠፍቶ የመጣው፣ አስፈቅዶ አይደለም። እና ሊይዛቸው ሄደ። ሰራዊት ግን ከዳው። የልጃቸው የንጉሳችን ልጅ መጣ ብሎ ብቻቸውን ሲቀሩ በዛብህ ሸሽተው ዋሻለች፣ እዛ ገባ። ከዛ ተለማምቶ ተነጋግሮ ምህረት ተደርጎለት ወጡ፣ በዛብህ ወጡ። ማሩት። ሲሸንጣቸው አንድ ቀን እጁን ያዙልኝ ፍረዱኝ ብሎ አደባባይ ቀረበ። ተፈረደ፣ ተደበደበ፣ ተገደለ፣ ተቃጠለ። በዝዩ አባ ድክር ትላለች አንዳልቃሽ፣ በዝዩ አባ ድክር ቢኮፈስ ላመሉ ሞት አነሰውና ምን ነው መቃጠሉ። ይሄ ዲዩ ፕሮሴስ ነው። ተራዋ ሴት ናት የምትቆጨው። አለ ወግ ሆነ፣ አለ ስርዓት ሆነ። ለምንድን ነው የምትከሰው? ተቃውሞኛል። እሱማ ምህረት ተደረገለት። የለዚህ ከተማ ውስጥ ቁጭ ብሎ ያሴራል። ማስረጃ አልቀረበም፣ ማስረጃ አልቀረበም። ገደሉት። ይሄ ዲው ፕሮሴስን የተከተለ አይደለም፣ ሩል ኦፍ ሎውን የተከተለ አይደለም። በእውነቱ በእኛ ሀገር የዳኝነትን ስርዓት ይቀበላል፣ የኢትዮጵያ ህዝብ ያምንበታል። ኢህአዴግ እንደገባ የደርግ አባላት እየተሰበሰቡ እዚህ ዩኒቨርሲቲ ውስጥ የአልጋ ወራሽ ግቢ የነበረ ውስጥ እንዲገቡ ሲደረግ ለገሰ አስፋው አህያ እየነዳ ሲጠፋ መንገድ ላይ ባላገር እኮ ነው ያገኘው። ለገሰ አስፋው በነበረው ስምና በነበረው ታሪክ ያንን ወስዶ በየመንገዱ ላይ ቅርብ ያገኘው ሾላ ላይ ቢሰቅለው ማን ነው የሚጠይቀው? ግን የኢትዮጵያ ህዝብ ዳኝነት የእግዚአብሔር ነው። ዳኝነት ደግሞ የሚሰጠው ያው አደራውን የተቀበለው ባለስልጣን ነው በሚል እምነት እሱን ከአንዴም ሁለቴ ሊያመልጥ የት እንደሚሄዳም አልገባኝም። ላመልጥ ስል ይዘው መጥቶ ለመንግስት ያስረከበ እኮ ያ የኢትዮጵያ ህዝብ ነው። ያ የኢትዮጵያ ህዝብ ይህን የሚያደርግበት በህግ አምላክ ከህግ ውጪ ማንም ቢሆን መንግስትም ራሱ ከህግ ውጭ አይሰራም፣ በዳኝነት የሚያደርገውን ነገር ያደርጋል በሚል መልክ ነው። የሰማችሁት አቶ ተሾመ ገብረ ማርያም በቅዳሜ ጨዋታ ላይ ቀርበው ሩል ኦፍ ሎ ምን ማለት ነው ተብሎ ሲጠየቁ የመለሱትን መልስ ነበር።